እንግዲህ እንደምታዩት የወንጪ የተፈጥሮ የእሳተ ጎመራ ሐይቅ እጅግ በጣም ውብና ማራኪ የሆነ መልክዓ ምድር ነው። እንደምታዩት በጣም ደስ የሚል እይታ አለው። ከላይ ሆነን ያያችሁት ቅድም ሐይቁን ነበር። አሁን ደግሞ ኦልሞስት ወደ መሀል አካባቢ ነው የምንገኘው። ይህ የወንጪ የተፈጥሮ የእሳተ ጎመራ ሐይቅ የሚገኘው ከአዲስ አበባ በሰበታ ቡራዩ መንገድ ወደ ወሊሶና አምቦ መንገድ አልፎ 155 ኪሎ ሜትር በወፍ በረር ከአዲስ አበባ ርቀት ላይ ይገኛል። ከ 3300 ሜትር በላይ ከባህር ወለል ጠለል በላይ ከፍታ ርዝመት አለው እና በጣም ደስ የሚል እይታና ቪው ነው ያለው። በእውነት ገራሚ የሆነ እይታ ነው። ታች ደርሰን እስክናሳያችሁ በጣም ጓጉቻለሁ። ለዚህ ምንም እንዳፈሩ፣ እኛ ለእናንተ የምናሳያችሁ ብዙ ነገሮች አሉ። እናንተ ላይክ፣ ሼር፣ ሰብስክራይብ በማድረግ ብቻ ተባበሩን። አገራችሁን እወቁ። በያላችሁበት ተከታተሉን። ዳናይት አይደለም ሰላም አቦ ጅረ ጅርቱ አከም ጅርቱ ነጋ Thank you.